ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ነው። ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ይሄ ምንድነው? ፌስቡካችን የስ ፌስቡክ ፍሬንዶች ለምሳሌ በፌስቡክ 5000 ፍሬንድ ቢኖረን 5000 ፍሬንዶች ገልብጣ ነው ወደ ፌስቡክ ፔጅ ወደ ፔጃችን እንዴት እንደምንቀየር ነው ማሳያችሁ። 5000 ፍሬንድ የነበሩ 5000 የፌስቡክ ተከታይ እንዴት እንደምንሆን ነው እናረጋችሁ። ለምሳሌ እንዴት ነው? እሺ ለግባና አላሳያችሁ። እንግዲህ እንደምታዩት ይሄ ኦፊሻል የኔ የፌስቡክ ቻናሌ ነው፣ ላይክ ፔጅ ነው። እንግዲህ እንደምታዩት እዚህ ጋር 467 ሰዎች ናቸው ይሄን ላይክ ያደረጉት። ይሄ ቀጥታ ሰዎች ላይክ ያደረጉት ነው፣ ግን ፍሬንዶቻችንን እንዲህ ግልብጥ አድርገን ወደ ፔጃችን ላይ ብዙ ፎሎወር ብዙ እንዲሆንልን እንዴት እንደምናደርግ አሳያችኋለሁ። ለምሳሌ አሁን ይሄ ደግሞ ሌላኛው እዛው ፌስቡክ ላይ ሆኖ የፌስቡክ ፍሬንዶቼ እንዴት ገልብጬ ነው እንግዲህ ወደ ፔጅ አመጣቸው። እዚህ ጋር እንደምታዩት 2523 ሰዎች ላይክ አድርገውኛል፣ 2657 ሰዎች ደግሞ ፎሎ አድርገውታል የዚህን ቻናል ማለት ነው። እና እኔ ምንድን ያደረግኩት ጓደኞቼ ናቸው እንግዲህ ፌስቡክ ላይ ያሉት እንዲህ እዚህ ጋር እንደምታዩቸው ብዙ በቃ ፍሬንድስ ላይ ያሉትን እንዳለ ብዙ የፌስቡክ ጓደኞቼ ነው ወደ ፌስቡክ ፔጅ እየገለበጥኳቸው ማለት ነው። ስለሆነ እናንተም ደግሞ እንዴት አድርጋችሁ ይህን ማድረግ እንደምችሉ ነው ማሳያችሁ። ይህ ጥቅሙ ምንድን ነው? እዚህ ፌስቡክ ላይ ያሉት ፍሬንዶች ወደ ፔጃችን ላይ ገልብጠናቸው ተከታይ በምናደርጋቸው ጊዜ ዩቱብ ላይ የምንለቃቸውን ቪዲዮዎች እንዲያ ያዩልናል ማለት ነው። ለምሳሌ አሁን እዚህ ጋር ቀጥታ ሼር ነው ያደረኩት ሊንክ፣ ግን እዚህ ጋር እንደምታየው ዩቱብ የሚል አለ። ዩቱብ ላይ ስገባዋል ለምሳሌ ዩቱብ ላይ የለቀቋቸውን ቪዲዮዎች ቀጥታ ኦንላይን ነው፣ ቀጥታ ዳይሬክት ኮኔክት ነው ያደረኩት ከዩቱብ ጋር ማለት ፌስቡክን ከዩቱብ ጋር ኮኔክት አድርጌ ሰዎች ፌስቡክ ላይ ሆነው የዩቱብ ቪዲዮን ያያሉ ማለት ነው። እዚህ ጋር እንደምታዩት አይታችሁታል፣ ፌስቡክ ላይ ነው ያሉት ግን ዩቱብ ላይ ያያሉ። ልክ ይህንን እንዴት እንደምናደርግ ነገር ማለት ግልጽ ለማድረግ ያክል ፌስቡክ ላይ ያሉትን ፍሬንዶች ወደ ፔጅ ቀየረ ናቸው። እነሱ የእኛም ቪዲዮ ሲያዩልን ለእኛም ዎች ታይማችን ይጨምራል፣ ሰብስክራይብ እንዲሁም ያደርጉታል ማለት ነው። ይህንን መረጃ አካፍላችኋለሁ ዛሬ። እንግዲህ ይህንን መረጃ ሙሏን መከታተል አለባችሁ፣ ምክንያቱም ለቻናላችሁ እድገት ወሳኝ ሚና ስላለው ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ ካላችሁ ባሳፕቲቭ ይባላል የቻናሌ ስም፣ ሰርች ቦታ ላይ ባሳፕቲቭ ብላችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ከዛም ከጎን ያለችዋን የደውላ ምልክት ነክታችሁ ኦል ማድረጋችሁ አትርሱ፣ ምክንያቱም ሰብስክራይብ አድርጋችሁ ከጎን ያለችዋን የደውላ ምልክት ካልነካችሁ ምንም ዋጋ የለም። ሰብስክራይብ አድርጋችሁ እንጂ የኔ ቪዲዮ ወደ እናንተ ጋር ቶሎ ሊደርስ ስለማይችል፣ የደውላ ምልክት ስትነኳት ግን ሁል ጊዜ ወደ እናንተ ይደርሳል። እንግዲህ ወደ ታች ዝቅ ብላችሁ ብዙ ነገሮችን ማየት ትችላላችሁ። እዚህ ጋር መልካም ዜና ለዩቱበር ያልኩት በነፃ እንዴት የቪዲዮዎችን መልቀቅ እንደምችል ነው በራሳችን ቻናል ላይ እዚህ ላይ ያብራራሁት። ማለትም ኮፒራይት ያልሆነ ቪዲዮዎችን ፊልሞችን በራሳችን ቻናል ላይ ለቀን ዩቱብ ቻናላችን ላይ ለቀን ብር እንዴት ማግኘት እንደምችል ለቅቅ ያለው እንዲሁም ደግሞ እነ ልጅ ቢኒ ታዋቂ የሆኑት እነ የሱፍ እንዴት አድርገው ቻናላቸውን እንዴት እንዳሳደጉና ሚስጥሩን ምን እንደሆነ የእነሱ ሚስጥር እዚህ ጋር እንግዲህ ሰርቻለሁ በቪዲዮ። እንዲሁም ደግሞ ዩቱብን ከፌስቡክ ጋር ዳይሬክት ኮኔክት በማድረግ ቅድም እንዳሳየኋችሁ በዚህኛው ይኸው የዚህም ቪዲዮ አይታችሁታል እንደምታዩት። ይኸው የዚህ ጋር እንደምታዩት ከፌስቡክ ጋር ዩቱብን ከፌስቡክ ጋር ኮኔክት አድርጌ እዚህ ጋር እየተጫወተ ሰዎች መጥቶ እዚህ ጋር ሲያዩልኝ የሚቆጥረው የቱ ጋር ነው? ዩቱብ ላይ ይከማችልኛል፣ ቪወርም ሰብስክራይብም ከዛው ያደርጋሉ፣ ግን የሚቆጥርልኝ እዚህ ጋር ነው ማለት ነው። እሺ እንግዲህ ይህንን ይመስላል። በኦንላይንም ብር የምትሰሩበትንም መንገድ ኢትዮጵያ ላይ የሚሰራውን አሳይቻለሁ። እንግዲህ ስለ ሁሉም ፕሬዘንት አላደርግም፣ እናንተ እያያችሁ ገብታችሁ ማየት ትችላላችሁ ማለት ነው። እሺ አሁን ወሬ አላበዛባችሁም። ምንድን ነው የምናደርገው? ኦኬ ይህንን በኤክስል አጥፋ። አሁን ወደ ራሴ ወደ ፕሮፋይሌ ይሄዳለሁ። ስንት ፍሬንዶች እንዳሉኝ እስቲ አብረን የምናይ ይሆናል። በእኔ ላይ ያሉት ይኸው እንደምታዩት የኔ ጓደኞች ብዛታቸው 1649 ፍሬንድ አሉኝ ማለት ነው፣ ፌስቡክ ላይ ማለት ነው። አሁን እነዚህን 1649 የሆኑትን ወደ ፔጅ እንዴት እንደምቀይረው በጣም ቀላል ነገር ነው። ምንም ፌክ ነገር የተቀነባበረ ነገር የለውም። ብዙዎቻችሁ ብዙ ዩቱበሮች እንደዚህ ስለሚያደርጉ ነው። እሺ አሁን ምንድን ነው የምናደርገው? አንድ ሊንክ አለች
ችኛዋን ሊንክ ወስዳታለሁ። ይህንን ሊንክ ለእናንተ ዲስክሪፕሽን ላይ አስቀምጥላችኋለሁ። ይህን ቪዲዮ ከምታዩት እታች ኮመንት ላይ ሳይሆን ዲስክሪፕሽን ላይ ማለት ነው አስቀምጥላችኋለሁ። እናንተ ገብታችሁም መውሰድ ትችላላችሁ። ከዛን ይህንን ሊንክ እዚህ ጋር ፔስት አረገዋለሁ። ከዛ እንደዚህ አረገዋለሁ። በነገራችን ላይ ለኮምፒውተር ለሶሪ ለሞባይል ተጠቃሚዎች ስልካችሁም ክሮም ላይ ትገቡና ሶስት ሰረዟን በጎን ተነክታችሁም ዴስክቶፕ ሞድ ላይ አርጋችሁት ልክ እኔ የምሰራውን በስልካችሁ እንደ ኮምፒውተር መጠቀም ትችላላችሁ። አያችሁም? አሁን እንግዲህ ኮፒውን ፔስት አድርጌዋለሁ። እሺ፣ እዚህ ጋር ጌት ስታርትድ ይለኛል። ይኸው የራሴን እንግዲህ የእንትን አምጥቶልኛል፣ የፕሮፋይሊን ስሜን። ከዛም በኋላ ጌት ስታርትድ እለዋለሁኝ። ከዛን እዚህ ጋር ካታጎሪ ያማርጠኛል። አንድ ቻናልህን ከምን ጋር ሰገስት እናርገው ከምን ጋር እናዛምደው ነው የሚለኝ። እንግዲህ እናንተ ስለምንድን ነው የእናንተ ዩቲዩብ ቻናላችሁ የሚያወራው? ስለምሳሌ ስለ ምግብ ምናምን ከሆነ እንግዲህ እናንተ ከዚህ መርጣችሁ ለእናንተ የሚሆን ይችላል ማረግ ትችላላችሁ። ፎቶግራፈር ምናምን ለሆናችሁ ሰዎች ደግሞ ይሁን እንደዚህ በቃ ትመርጣላችሁ። ፊልም ምናምን ነገር የምትለቁ ደግሞ ኮሜዲያን ምናምን ከሆናችሁ ደግሞ የምትለቁ ቪዲዮችሁ ላይ ከሆነ ይኸው ኮሜዲያን ታደረጉና ፌስቡክ ላይ ከሌሎች ቪዲዮዎች ጋር አንድ ላይ ተቀላቅሎ የእናንተ ቪዲዮ ይገባል ማለት ነው። እኔ አሁን እስቲ አንዱን እንመርጣለሁ ዝም ብዬ የትኛው አርቲስት ልበለው፣ ዝም ብዬ አርቲስት ልበለው። ከዛ ኔክስት ኦኬ፣ እንደዚህ ይመጣልና እዚህ ጋር አሁንም ኔክስት እንለዋለን። አሁንም ኔክስት፣ ከዛ ክሬት ፔጅ እንለዋለን ማለት ነው። አሁን ፔጃችን ተከፈተልን ማለት ነው። ያው እንግዲህ አናላይዝ እያደረገው ነው። እሺ፣ እንግዲህ እንደ ኔትወርካችን ፍጥነት ይለያያል የምንሰራው ነገር። እሺ፣ አሁን ተከፍቷል ቻናሌ። ክሬቲንግ እያደረገ ነው። አሁን አልጨረሰም። ኦኬ፣ ሎጊን ይልኛል። ደግሜ ሎጊን አደርገዋለሁ። እሺ፣ አሁን እዚህ ጋር ዩዘር ኔማችሁ ታስገባላችሁ፣ የፌስቡካችሁ ፓስወርዱን እናስገባለን ማለት ነው። ኦኬ፣ እንግዲህ እንደምታዩት ያው ከፍቶልኛል። ሴቭ ዶንት ይላል። እናንተ የፈለጋችሁ መምረጥ ትችላላችሁ። እኔ ኮንቲኒው እለዋለሁ። መልሶ አሁን ወደ ፌስቡክ ፔጁ ወስዶኛል ማለት ነው። እሺ ተመልካቾች፣ እንደምታዩት እንግዲህ ፔጅ ፕሪቪው ላይ ነው፣ ሬዲ ሆኗል እያለኝ ነው። ፐብሊክ ካረኩት ይሄ ፔጅ የከፈትኩት ለሁሉም ሰው ማየት ይችላሉ ማለት ቪዚብል ይሆናል ማለት ነው። ግን እስቲ ሰው ገብቷል አልገባም የሚለውን እስቲ ኖቲፊኬሽን ላይ እንሄዳለን፣ እናያቸዋለን። ምናልባት ሰው መግባት እና ለመግባቱን ለማየት ወደ ፌስቡክ ይኸው እንደምታዩት አያችሁት፣ እነዚህ ሰዎች አሁን ወደ ፌስቡክ ገብተዋል ማለት ነው። ፎሎ ፎሎ አድርገውኛል። አያችሁት እንዳለ ወደ ታች ዝቅ ብላችሁ ስታዩ ከ99 ፕላስ ካለው በቃ ከ99 በላይ ከሆነ እንግዲህ ፌስቡክ ላይ ያላችሁ ፍሬንዶች እንዳለ ይገባሉ ማለት ነው። እንግዲህ እንደምታዩት ነው ካለ ገብተዋል። አንዳንድ ጊዜ ደግሞ ቶሎ ቶሎ ላይገቡ ይችላሉ። ቀስ እያደረገ ፌስቡክ አናላይዝ እያደረጋቸው እንዳለ ፍሬንዶቹን ሙሉን ወደ ፌስቡክ ወደ ከፈታችሁት አሁን ፔጁ ያስገባላችኋል ማለት ነው። እንግዲህ ይሄ ነው አንደኛው ምስጢሩ ማለት ነው። እሺ አሁን ደግሞ እስቲ ወደ ፔጅ እንመለስ፣ ወደ ፔጁ ማለት ነው። ከዛ እስቲ ዝቅ እናርገው። ከዛ እዚህ ጋር የፈለግነውን ነገር ፖስት እና ማድረግ እንችላለን። እስቲ ደግሞ የተከተሉን ሰዎች ለማወቅ እስቲ ወደታች ዝቅ እንላለን። ኦ ማይ ጋስ ኦኬ ሶሪ፣ ያየው መስሎኝ ነበር። ይኸው እዚህ ጋር እንደምታዩት 1609 ሰዎች ተከተሉ። ፎሎ ያደረጉኝ ደግሞ 2464 ሰዎች ፎሎ አደረጉኝ። አያችሁ፣ በዚች ቅጽበት ማለት ነው ደቂቃ ባልሞላ ጊዜ ውስጥ እንደዚህ ፎሎ መሆን ትችላላችሁ። ከዛን ይህን ከጨረሳችሁ በኋላ ይህንን ፐብሊክ ታደርጉታላችሁ። ልክ ይህንን ፐብሊክ እንዳደረጋችሁት
ቻናላችሁ ምን ሆኗል ማለት ነው? ፐብሊክ ሁሉም ሰው ሊያዩ ይችላል። ማንም ሰው እየመጣ ደግሞ ከሌላ ከፍሬንዶቻችሁ ውጪ የሆኑ ሰዎች መጥቶ ላይክ ሊያረጋችሁ ይችላል። እዚህ ጋር ነው አሁን እንግዲህ ሚስጥሩ ልነግራችሁ የፈለኩት። ዩቲዩባችሁን እንግዲህ እንዲካረጋ ዩቲዩብ አካውንት ያላችሁ ሰዎች እንግዲህ ፌስቡክ ላይ ላይቭ እንዲታይላችሁ ማለትም ላይቭ ግቡ ያልኩ ሳይሆን የለቀቃችሁት ቪዲዮ ፌስቡክ ላይ እንዲታይላችሁ እንግዲህ አስባችሁታል። ይሄ ሁሉ ብዙ ሰው እንትን ከሆነ እናንተ ላይ አድ ከሆነ እነዛ ሰዎች ደግሞ የኛን ቪዲዮ እንዲታይልን ሰብስክራይባችንም እንዲጨምር ቪዋችንም እንዲጨምር ዎች ታይማችንም እንዲጨምር ዩቲዩባችንን እዚህ ጋር ታግ እናረጋዋለን። ያንን ቪዲዮ ደግሞ እንግዲህ በዚህ ሰርቼዋለሁ። ዩቲዩብን ከፌስቡክ ፔጅ ጋር አንዴት ሊንክ አንድ ላይ በማድረግ የዩቲዩብ ቪዲዮአችን ፌስቡክ ላይ እንዲታይ ማለማድረግ ያልኩትን ቪዲዮ ሰርቻለሁ። እንግዲህ ያንን አይታችሁ ሴቲንግ ማድረግ ትችላላችሁ፣ ዩቲዩብን እዚህ ጋር እንዲመጣላችሁ ማለት ነው። እንግዲህ ይህንን ይመስላል ጓደኞቼ። አይ ሆፕ በዚህ ቪዲዮ ሁላችሁም ደስተኛ እንደምትሆኑ ተስፋ አደርጋለሁ። ይጠቅማችኋል። እንግዲህ እያዘለላችሁ እንዳላያችሁ ተስፋ አደርጋለሁ፣ ምክንያቱም ብዙ ጊዜ ቪዲዮ ከረዘመባችሁ ልታዘሉ ስለምትችሉ፣ ግን ካዘለላችሁት ያው ሚስ ኦርደር ሊሆንባችሁ ይችላል ማለት ነው። እንግዲህ አሁን በድጋሚ እነግራችኋለሁ፣ ለቻናሌ አዲስ ሲሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮዎችን ዝቅ ብላችሁ አሪፍ አሪፍ ቪዲዮ ለቅቄያለሁ፣ ማየት ትችላላችሁ። ለዛሬው በዚህ ቢቃ፣ በሌላ ቪዲዮ ደግሞ ዩቱባችንን ብዙ ታጎችን የምናመጣበትን መንገድ በዚህ ቪዲዮ ተናግሬ ነበር። አሁንም አልሰራውም በጣም ከይቅርታ ጋር። በቀጣይ ቪዲዮ ስለዚህኛው ቪዲዮ የማወራ ይሆናል። ዩቱባችንን በአንድ ጊዜ ብዙ ቪወር እንዲኖረን እና በአንድ በቃ ልክ እንደ ታዋቂ ዩቱበሮች አንድ ሶፍትዌር አለች፣ እሷን ተጠቅመን በቃ ያበደ ቪወር እና ያበደ ሰብስክራይበር በቻናላችን ላይ እንዲመጡ ማድረግ እንችላለን። እንግዲህ እንደምታዩት 2.19 2109 ኬ ገብቷል። እንግዲህ ይህን ምስጢር ነው የምነግራችሁ ወደ እናንተች ሰዎች እንዲመጡ እና ሰብስክራይቡ እንዲጎርፍ የምታደርጉበት ምስጢሩን በቀጣይ ቪዲዮ የምሰራ ይሆናል። አይ ሆፕ ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን። ቻው። Thank you.